ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው ውድ ተመልካቾቻችን የፍኖት አብርሃም የብዙሃን በጎ አድራጎት ማህበር ምስራችና የበላይ ኃላፊ በሆኑት በልቀት መምህር ገብረ መስቀል እየተዘጋጀ ቴሌቪዥን በየሳምንቱ እሁድ 3 እንዲሁም በድጋሚ ሰኞ ጠዋት ከ12 12 30 አውደ ስብከት የተሰኘው ይቀርባል ለህይወቱ እንዲጣቀሙበት በታላቅ አክብሮት ተጋብዘዋል ተከታተሉ በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰባት ለእግዚአብሔር ለዛ አብፃሃን ነስከዛቲ ሰዓት እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሆንልን በህይወትና በሞት መካከል ትተውት ሄዱ በሉቃስ ወንጌል ምዕራፍ 10 ቁጥር 25 እስከ 37 ላይ ያለው የቅዱስ ሉቃስ መጽሐፍ የጻፈልንን ታሪክ መነሻ በማድረግ እንማማራለን አንድ ህግ አዋቂ ወደ ኢየሱስ ክርስቶስ ኢየሱስ ክርስቶስን ሊፈትነው ተነስቶ መጣና መምህር ሆይ የዘላለምን ህይወት እንድወርስ ምን ላድርግ ብሎ ጠየቀው ይላል አምላካችን መድኃኒታችን ኢየሱስ ክርስቶስም በሕግ የተጻፈው ምንድን ነው የሕግ ሰው ነበረና ሕግ አዋቂ ነበረና ኢየሱስ ክርስቶስም በሕግ የተጻፈው ምንድነው? በኦሪት የተጻፈው ምንድን ነው ብሎ መለሰለት ሰውየውም በሕግ የተጻፈው በኦሪት የተጻፈው አምላክህ እግዚአብሔርን በፍጹም ነብስህ በፍጹም ኃይልህ በፍጹም አሳብህ ውደደው ይላል ባለንጀራህንም እንደ ራስህ አድርገ ውደድ ይላል ብሎ ቆሪ ዘዳግም ምዕራፍ ስድስት ቁጥር አምስት ላይ ያነበበውን መለሰለት ፍቅረ እግዚአብሔርና ፍቅረ ቢጽን ነገረው ኢየሱስ ክርስቶስም ትክክል መልሰሃል ስለዚህ አለው በህይወት ትኖራለ እነዚህን አድርግ ነገር ግን የህግ መምህሩ ራሱን ከፍ ከፍ እያደረገ ራሱን ሊያጸድቅ ስለወደደ ኢየሱስ ክርስቶስን እንዲህ አለው ባለንጀራዬ ማን ነው የኔ ባለንጀራ የኔ ጓደኛ ማን ነው አለው ጥያቄው ልክ የሆነ ጥያቄ አይደለም ባልንጀራ ለሆንለት የሚገባው ሰው ማን ነው ማለት ሲገባው ባልንጀራዬ ማን ነው እንደኔ አይነት ህግ አዋቂ እንደኔ አይነት ታዋቂ ሰው ማን ብሎ ራሱን ከፍ ከፍ አድርጎ መናገር ጀመረ ማይምር ህዋት ጌታ የውስጥን ያውቃልና እንዲህ ብሎ በምሳሌ ሊያስተምረው ፈለገ አንድ ሰው ነበረ አለው ይህ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ ብሎ ነገረው ከኢየሩሳሌም ወደ ኢያሪኮ በሚወርድበት ጊዜ ወንበሬዎች አገኙት በወንበዴዎች እጅ ላይ ወደቀ ብሎ ነገረው ወንበዴዎችም ልብሱን ገፈፉት ደበደቡት በህይወትና በሞት መካከል ትተውት ሄዱ አለው በዚህ ጊዜ ድንገት አንድ ካህን መጣና በዚያ መንገድ ሲያልፍ አየውና ትቶት ሄደ የወደቀ ሰው ነው የተደበደበ ሰው ነው ራቆቱን የሆነ ሰው ነው ወንበሬዎች የደበደቡ ሰው ነው ይሄ ካህን አደራ ያለው ነው ነገር ግን ያ የወደቀውን ሰው አይቶት ሄደ ሁለተኛ ደግሞ አንድ ሌዋዊ መጣና እሱም አይቶት ትቶት ሄደ በሶስተኛ አንድ ሳምራዊ መጣ አንድ ሳምራዊ መጣና ወደዚያ ወደ ስፍራው ሲያልፍ የወደቀ ሰው አገኘ ያ የወደቀ ሰው ራቁቱን ነው ያ የወደቀ ሰው የተጎሳቆለ ነው ያ የወደቀ ሰው የቆሰለ ነው ያ የወደቀ ሰው እጅግ የሚያሳዝን ነው አየው አይቶትም አዘነለት ይላል ራራለት ካየው ካዘነለት ከራራለት በኋላ መልሶ ደግሞ ቀረበው ይላል አዝነለት ብቻ አልሄደም ወንበሬዎች በደበደቡት ቁስል ላይ ባቆሰሉት ቁስል ላይ ዘይት አፈሰሰለት የወይን ጠጅ አደረገለት ካፈሰሰለት በኋላ ቁስሉንም አሰረው ይህ ሳምራዊ አህያ ነበረው በራሱ አህያ ላይ ያየቆሰለውን ሰው እንዲቀመጥ አደረገ እሱ ደግሞ በእግሩ መሄድ ጀመረ አህያውን ለቆሰለው ሰው ሰጠው ከዚያ በኋላ ደግሞ ከሃያው በኋላ ካስቀመጠው በኋላ ወደ እንግዶች ማደሪያ ወደ ቤተ ህሙማን ወሰደው ወስዶም ዝም ጠበቀው ተንከባከበው ተንከባከበው ጠበቀው ደግሞ አብሮት ማደረ ሐኪም ነው ሐኪሙ እያጽናናው አብሮ ታደረ በማግስቱ ይላል እንግዲህ አብሮ ማደሩን የሚያመለክተን በማግስቱም ሁለት ዲናር አውጥቶ ለባለቤቱ ሰጠውና ይለናል ጠብቀው ብሎት ሄደ እንግዲህ እኔ እስክመለስ ድረስ የሚያወጣውን ካለ እኔ ከፍላለው ብሎት ሄደ በወንበዴዎች እጅ ላይ የወደቀው ይህ ሰው የትኛውን ባልንጀራ ሊሆንለት ይችላል ብለት አስባለ ብሎ ህግ አዋቂውን ኢየሱስ ክርስቶስ ጠየቀው ይህ ህግ አዋቂ ህግ አዋቂ ነኝ ብሎ ራሱን ሊያመጻድቅ አስቦ የተነሳው በምሳሌ ኢየሱስ ክርስቶስ ይነግረው ጊዜ እንዲህ ብሎ መመለስ ጀመረ ለዚህ ሰውዬ እውነተኛ ጓደኛው ያዘነለት የራራለት ዘይት ያፈሰሰለት ቁስሉን የጠረገለት ያ ሰው ነው ሊሆን የሚችለው አለው ኢየሱስ ክርስቶስም እውነት ብልሃል በል አንተም ሂድና እንዲሁ አድርግ አለው ይሄ ምሳሌ ነው ኢየሱስ ክርስቶስ ካስተማራቸው የምሳሌ ትምህርቶች አንዱ ነው አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሄደ ነው ያለን ኢየሩሳሌም ማለት የሰላም ከተማ የልዕልና ቦታ የክብር ቦታ የአምልኮ ስፍራ እግዚአብሔር የተገለጠባት ሚስጥረ ስጋዊ የተከናወነባት ለሰማያዊቷ ኢየሩሳሌም ምሳሌ የሆነች ታላቁ ንጉሥ ዳዊት የነገሰባት ከተማ መናገሻው የሆነች ከተማ ናት ኢየሩሳሌም ከዝች ከተማ ከሰላም ከተማ ከክብር ቦታ ልዕልና ከሚነገርባት ቦታ ከፍ ካለችዋ ቦታ ለደህንነትም ጥሩ ከሆነችዋ ከተማ አንድ ሰው ወደ ኢያሪኮ ሄደ ይላል ኢያሪኮ ደግሞ የመጽሐፍ ቅዱስ መዝገበ ቃላት እንደሚገልጣት የጨረቃ ከተማ የጣዖት ማዕከል የፈራረሰች ቦታ የወንበዴዎች ቦታ የሲኦል ምሳሌ የሆነች ቦታ ናት አድራሻ ያልታወቀ ሶስት ጊዜ ፈርሳ ሶስት ጊዜም ስትሰራ አድራሻ የሌላት ብሎ ይገልጻታል ይሄ ሰውዬ ከዚህ ቦታ ከኢየሩሳሌም ተነስቶ ወደ ኢያሪኮ ሄደ ኢያሪኮ በሚሄድበት ጊዜ አካሄዱም ጤናማ አልነበረምና ከሰላም ከተማ ተነስቶ ጭቅጭቅ ወዳለበት መንደር ወንበሬዎች ወዳለበት ቦታ የጣዖት አምልኮ ወደሚገለጥባት ቦታ ተነስቶ ሄደ በዚህ ጊዜ ወንበዴዎች አገኙት ወንበዴዎች የተባሉት አጋንንት ናቸው አንድ ሰው የተባለው አዳም ነው ኢየሩሳሌም የተባለችው ገነት ነች እያሪኮ ተብላ የተገለጠች ደግሞ አዳም እጸበለስ በልቶ ከፈጣሪ ጋር ተጣልቶ ከገነት ወጥቶ ኮብሉሎ ከበላይ ተለይቶ ከአጋንንት ጋር ህብረት ፈጥሮ የወጣበትን የሚያሳይ ስለወጣ ወንበሬዎች አገኙት አጋንንት አገኙት ደበደቡት ልብሱን ገፈፉት አራቆቱት ከልጅነት ነፃ አደረጉት ከተሰጠው ልጅነት ባዶ ሆነ አግኝቶት የነበረው በአረባ ቀኑ ተሰጥቶት የነበረው ሀብተ መንፈስ ቅዱስ የነበረውን ልጅነት አጣ ጓደኝነቱ ከማይመስለው ጋራ በመፍጠሩ በመዋሉ ከዲያብሎስ ጋራ ህብረት በመፍጠሩ የሄዋን ምክንያት ሰምቶ ህዋን የከሽ ምክንያት ሰምታ እርስ በራሳቸው ምክንያት በምክንያት አድርገው ከእግዚአብሔር ጋር በመጣላቱ አዳም ቆሰለ አባታችን ቅዱስ አዳም ቆሰለ ንጹህ ሁኖ የተፈጠረው አዳም ቆሰለ ኃጢአተኛ ሆነ ካደ ማለት ነው ያልተሰጠው አምላክነት ነኛ አለ ማለት ነው ያልተሰጠው የራሱ የሆነ የምድር ንጉሥ የምድር ገዥ ተብሎ ተሰጥቶት እያለ የምድሩ አይበቃኝም በማለት የሰማይ ንጉስ ትባላለ ብሎ ባቀረበለት ምስጋና እውነት ነው ይገባኛል አምላከ ሰማይ ወምድር ክርስቶስ ሆኖ ሳለ አዳም አምላከ ሰማይ ወምድር ብሎ ሲነግረው አዎ ይገባኛሉ በህይወት ምክንያት ይሄንን ያለው ይገባኛሉ በመቀበሩ ከጸጋው ሲራቆት ኃጢያተኛ ሆነ ኃጢያት ማለት ከእግዚአብሔር መራቅ ከእግዚአብሔር መለየት እግዚአብሔርን ማጣት ማለት ነው ከእግዚአብሔር ተለየ አዳም አቆሰለው በሞተ ሥጋ ሞተ ነፍስ ተፈረደበት በርደተ መቃብር ርደተ ገሃነም ተፈረደበት ቆሰለ አዳም በሞትና በህይወት መካከል ተተውቲት እንዲህ ሆነ አሳለፉት ሳምራዊ መጣና ይሄ ሳምራዊ መጥቶ ቀርቦ ዘይት አፈሰሰለት ለቁስሉ ዘይት አፈሰሰለት ዘይት ያለመልማል ለቁስሉ ማድረጊያ የወይን ጠጅ አደረገለት ቁስሉ እንዲደርቅ ቁስሉ እንዲለዝም ዘይት አፈሰሰለት ትንቢተ ኢሳይያስ ምዕራፍ አንድ ቁጥር ስድስት ስናነብ ዘይት በሰውነታችን ላይ ሲፈስ እንደሚያለዝብ ይነግረናልና ዘይት አፈሰሰለት ይላል ሰውነቱ እንዲለዝ ይሄ ሳምራዊ ቀረበው ይሄ ሳምራዊ አዘነለት አዘነለት ማለት የአዳም ባህሪ ባህሪ አድርጎ ቀረበው ተዋሃደው ማለት ነው ከስጋው ስጋ ከነብስ ነብስ ነሳለት ማለት ነው ቀረበው ተዋሃደው ተዋሃደውና ፈሰሰለት ያ የቆሰለውን ስጋው እንዲለመልም ለመልም አደረገለት ጸጋው መለሰለት ልጅነቱ እንዲመለስ አደረገለት በደሙ አጠበው ቁስሉን አደረቀለት ቁስሉን ካደረቀለት በኋላ በወይን ካጠበ በኋላ ባህያው ላይ እንዲጫን አደረገው ክርስቶስ ተዋርዶ የአዳምን ውርደት ለራሱ አድርጎ ተሰቅሎ አዳምን ከፍ አደረገው ማለት ነው ጠላት በሞትና በህይወት መካከል አድርጎ ሲሄድ ክርስቶስ ግን በህይወት ከፍ አድርጎ በመስቀል ላይ ተሞሽሮ በመስቀል ላይ ውሎ ስጋውን ቆርሶ ደምን አፍሶ ፍጹም ካሳ አደረገለት ይህንን ካደረገ በኋላ ከተሰቀለለት በኋላ ደግሞ ወደ ቤተ ክርስቲያን ወደ ቤተ ሁማን አስገባው ይላል ወደ ቤተ ክርስቲያን ወሰደው አዳም ብቻውና ይሆን ከመምህራን ከሊቃውን ከመላይት ጋር እንዲሆን አደረገው ወደ ቀደመ ክብሩ እንዲመለስ አደረገው ይህ ብቻ አይደለም ራሱን የሚጠብቅበት ራሱን የሚያድንበት ሁለት ዲናር ሰጠው ብሉይና ሐዲስ ሰጠው በብሉይ ኪዳን በሐድስ ኪዳን እግዚአብሔር ያደረገውን ሁሉ በዚያ እየተማረ የክርስቶስ ታምራቱን እያየ የክርስቶስ ድንቅ ሥራውን እየተመለከተ እሱና ልጆቹ እንዲማሩበት አደረገ በሕይወትና በሞት መካከል ጥሎት ሂዶ የነበረው የዲያብሎስን የወንበሬዎችን የሽፍቶችን ሥራ ሁሉ አስወገደና እንዲጠበቅ አደረገ እንዲጠበቅ ካደረገው በኋላ ዳግም ስመጣ እከፍለሃለሁ እና ይህንን ጠብቅልኝ ብሎ ለጠባቂ ሰጥቶት ሄደ በሞትና በሕይወት መካከል የነበረው አዳም ነው ዛሬ በሞትና በሕይወት መካከል ያለው አዳም ብቻ አይደለም በሞትና በሕይወት መካከል ያለው የአዳም ልጆችም ጭምር ናቸው ክርስቶስ ደህነት አድርጎለታል ፍጹም ንህነት ፍጹም ዋጋ ፍጹም ካሳ አድርጎለታል ነገር ግን አባታችን አዳም ጻድቁ ሆኖ ወደ ቀደመ ክብሩ ተመልሶ ፍጹም ርኅራ ተደርጎለት ፍጹም ቸርነት ተደርጎለት እሱ ሄዶ ሳለ የልጅ ልጆቹ ደግሞ ፍጹም ርኅራዬ ፍጹም ቸርነት እንዲያገኙ ትእዛዝም ሰጥቷል በሞትና በሕይወት መካከል እንዳንኖር እንዲሁ አንተም ለባለ እንጀራ ነው ያለው ለህግ አዋቂው እንዲሁ አንተም ለባለ እንጀራ ምህረት ቸርነት አድርግ በህይወት ትኖራለ ነው ያለው በህይወት የሚኖር በህይወት ለመኖር ፍጹም ርኅራዬ ፍጹም ቸርነት ማድረግ ያስፈልጋል የእግዚአብሔር ልጆች አሁን በአገራችን ያለው በአለማችን ያለው በተለይ ደግሞ በታላቂቱ አገር በኢትዮጵያችን እስከ ዛሬ ድረስ ሰምት ነው የማናውቅ እስከ ዛሬ ድረስ ታይቶ የማይታወቅ አባቶቻችን በአንድነት ያቆዩት አገር አባቶቻችን በጸሎት ያቆዩዋትን አገር አባቶቻችን ታሪክ ሰርተውልን ታሪኩ ይዘነው እንድንሄድ ይዘነው እንድንቀጥል ያደረጉልን አባቶቻችን በሞትና በህይወት መካከል ያለውን ልይነት ገብቷቸው በህይወት ለመኖር ቸርነት ምህረት ይቅርታ አድርገው ነው የእግዚአብሔር ልጆች ዛሬ ትውልዱ ከዚህ ርቋል በሕይወትና በሞት መካከል ነው ያለው መልካምነት የጎደለበት ደግነት የጎደለበት በጎነት የጎደለበት ትውልድ ነው ያለው መልካምነትን ከማድረግ ይልቅ መልካምነትን የሚያድቅ ትውልድ ነው ያለው መልካምነት አያደርግም መልካምነትን ግን ያደንቃል ደግነት የለውም ደግ ነገር ሲነገር ግን ያደንቃል ይህንን አይደለም የሚፈለገው የሚፈለገው ደግነትን ማድነቅ እንዳለ ሆኖ ደግ ሆኖ መገኘት ነው መልካሞችን ማድነቅ እንዳለ ሆኖ መልካምነትን ማድረግ ነው በጎዎችን ማድነቅ እንዳለ ሆኖ በጎነትን ማድረግ ነው ይህንን ሲኖር ነው በህይወትና በሞት መካከል የነበረውን የጥልግድግዳ አፍርሶ ከእግዚአብሔር ጋር መሆን የሚቻለው የእግዚአብሔር ልጆች ይህ ሰውዬ መራራት ጀመረ ይህ ሳምራዊ መራራት ጀመረ ሳምራዊ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ሳምራውያን ከአይሁዳውያን ጋር ህብረት አልነበራቸው አይተባበሩም ሳምራውያን ከህዝብና ከአይዛብ ጋር የተዋለዱ ናቸው ኢየሱስ ክርስቶስም ከህዝብና ከአይዛብ የተወለደ ነው ይሄ ፍጹም ርኅራህ ያደረገ ፍጹም ቸርነት አደረገ አለምን ያዳናት ኢየሱስ ክርስቶስ ነው ከኢየሩሳሌም ወደ እያሪኮ መጥቶ ከሰማያዊው ከዝፋኑ ከላይ ከባህሬ አባቱ ሳይለይ በዘባነ የሚኖረው አምላክ በቅድስት ድንግል ማርያም በጀርባዋ ታዝሎ አለምን ያዳነ በፀ መስቀል ላይ ተሰቅሎ አለምን የተበየ ኢየሱስ ክርስቶስ ነው በሞትና በህይወት መካከል የነበረው አዳምን ነፃ ለማውጣት ክርስቶስ ዓለምን አድኗል ክርስቶስ በደሙ ዓለምን ከራሱ ጋር አስታርቋል ክብር ምስጋና ለአምላካችን ይሁን ስለዚህ በሞትና በህይወት መካከል የነበረው ይህንን ሰው ክርስቶስ ራራለት ደግነት አደረገለት ደግነት አሳየው ሞተለት መልካም አደረገለት ዛሬ በህይወትና በሞት መካከል የምንኖር በተለይ እኛ ኢትዮጵያውያን ለወንድሞቻችን ለወደቁ ወንድሞቻችን የምንሞትላቸው የምንራራላቸው ሳንሆን የምንገድልባቸው ሆነናል በቁስላቸው ላይ ዘይት የምናፈስላቸው ሳይሆን እሳት የምንጨምርባቸው ሆነናል ከሳምራዊ ግን ይህንን አድልን የምንማረው ሳምራዊ ያስተማረን ህይወት መስጠት ነው ሳምራዊ ያስተማረን መራራት ነው ሳምራዊ ያስተማረን ሞሞት ነው አንዳንድ ጊዜ ለማንሞትለት ሰው እኔ ልሙት ብለን እንምንላለን ሀሰት ነው እኮ አንሞትለትም የሞተልን ክርስቶስ ብቻ ነው ክርስቶስ ነው ደግነት ያስተማረን ክርስቶስ ነው ምህረት ያስተማረን ክርስቶስ ነው መልካምነት ያስተማረን አባቶቻችን በመልካምነት በረኅራሄ ይታወቁ ነበረ ዛሬ ኢትዮጵያውያን የምንታወቀው በመልካምነታችን አይደለም በረኅራሄ አይደለም ሰው በመግደል በሰው ላይ ጭካኔ በማድረግ በእውነት አለም ወደ ኢትዮጵያ ይመጣ ነበር የምናስታውሳቸው ዘጠኝ ቅዱሳን የምንላቸው ወደ ኢትዮጵያ ይገቡ ነበረ በረከታቸው ይደርብንና እና አቡነ አረጋዊ እና አቡነ ጴንጠሌዎን እና አቡነ ገሪማ እና አቡነ የማታ በጥቅሉ ወደ ኢትዮጵያ ይመጡ ነበረ ኢትዮጵያን ለማየት ኢትዮጵያ ኢትዮጵያውያን ሀገረ እግዚአብሔር ኢትዮጵያ ሀገረ እግዚአብሔር መሆኗን ተረድተው ኢትዮጵያውያን እግዚአብሔርን የሚወዱ ለእግዚአብሔር የሚገዙ መሆናቸውን አይተው ተረድተው ወደ እኛ ይመጡ ነበረ ዛሬ ግን አለም ወደ እኛ የሚመጣበት መንገድ የለም የእግዚአብሔር ልጆች እኛ እርስ በራሳችን ሳንስማማ አንዱን ካንዱን ከኢያሪኮ ሰው ከኢየሩሳሌም ወደ ኢያሪኮ ከሰላም ከተማ ወደ ኢያሪኮ መምጣት የለበትም ከኢያሪኮ ወደ ኢየሩሳሌም መመለስ ሲገባን ከሰላም ከተማ ወደ ድቅድቁ ጨለማ ሰው እያመጣን እየመለስን ያለንበት ጊዜ ነው አለም ወደ እኛ የሚመጣበት መንገድ ያለ አይመስለኝም አይመጣም ምክንያቱ እርስ በራሳችን ደግነት የሚባል ነገር የለም ራህራህ የሚባል ነገር የለም ለሰው መሞት የሚባል ሳይሆን ሰውን ገዳዮች የሆንበት ጊዜ ነው ያለው ዛሬ እኛ የምንታወቀው እውነት ለመናገር ሰው በማሳደድ ሰው በመግደል ነው ሳምራዊ ግን ያስተማረን ይህን አልነበረም ለቆሰለው ዘይት ማፍሰስ ነው ለወደቀው ማንሳት ነበረ ለወደቀው ለተጎሳቆለው አይዞ ብሎ ከፍ ማድረግ ነበረ ማሳደድ አልነበረም በህይወትና በሞት መካከል ትተውትሄዱ ዛሬ እኛ የምናደርገው በሀገራችን ላይ ያለው ሥራ በሞትና በህይወት መካከል ላይ ነው ያለው ህይወት ያለው አይደለም በሞትና በህይወት መካከል ነው ታሪካችን የተበላሸ ሆኗል ከእኛ ቀጥለው የሚመጡ ትውልዶች ምን ብለው ይሆን የሚገልጹን ከእኛ አቀጥሎ የሚመጣ ትውልድ አሁን በዚህ ያለነው በዚህ ዘመን የምንገኘው ሰዎች ምን ብለው ይገልጹን ይሆን በሞትና በሕይወት መካከል ወይስ በሕይወት ወይስ በሞት ሳምራዊ ግን በሞትና በሕይወት መካከል ያገኘውን ሰው ነው ያደረገው አቀረበው ዘይት አፈሰሰለት ቁስሉን አደረቀለት አጠበለት አሰረው እንዲህ ማድረግ ነበር የሚገባን አንተ የህግ አዋቂ አንተ ወሪትን የምታውቅ አዋቂ ነኝ የምትል ባለንጀራህን ጓደኛህን ለመርዳት የምትፈልግ ከሆነ ብሎ አስተማረው ዘይት አፍስስለት ወንድምህን ቀረበው የሚያስፈልገውን ስጠው አለው ይህንን የምታደርግ ከሆነ በህይወት ትኖራለህ አለው በህይወት መኖር የሚቻለው በዚህ የምናደርግ ሆነ ነው ምናልባት ሰዎችን አሳደን በህይወት የኖርን የሚመስለን ካለን ተሳስተናል ይሄኛውን ዓለም ሁላችንም ጥለነው እንሄዳለን የማያልፈው አለም አለ ያ በህይወት መኖር የሚባለው ሰማያዊቷ ኢየሩሳሌምን መውረስ ነው ይህንንማ የሚያሳድደውም የሚሳደደውም ሁሉ ያልፋል ዛሬ የሚያሳድዱ ሰዎች ነገ ያልፋሉ ዛሬ እኛ ብናልፍ እነሱ ነገ ያልፋሉ ይሄ በተርታ የምንሄድበት የምንጓዝበት ነው ግን የማያልፍ ህይወት ያለው ዘላለማዊ የሆነው የማታልፈዋ በኢየሩሳሌም ምድራዊቷ የተመሰለችዋ ዋናዋ ኢየሩሳሌም ሰማያዊት አለች ከኢያሪኮ ወጥተን ወደ ኢየሩሳሌም ለመግባት በህይወት ለመኖር እንደ ሳምራዊው በወንድሞቻችን ላይ ዘይት ማፍሰስ ያስፈልጋል የእግዚአብሔር ልጆች ሰው ሰውን የሚወድ ከሆነ እግዚአብሔርን ይወዳል ሰው ሰውን መውደዱ እግዚአብሔርን የመውደዱን ያክል ነው ሰው ሰውን የሚወድ ከሆነ እግዚአብሔርን ይወዳል ማለት ነው እግዚአብሔርን ይወዳል ማለት ደግሞ የህግ ፍጻሜ ሁሉ ፈጸመ ማለት ነው ሰውን መውደድ እግዚአብሔርን መውደድ ነው እግዚአብሔርን መውደድ ደግሞ ህግን መፈጸም ነው ሰውን የምንወድ ከሆነ እግዚአብሔር እንወዳለን እግዚአብሔርን የምንወድ ከሆነ ደግሞ ህግን እንፈጽማለን ለዚህ ህግ አዋቂ ባለእንጀራ የማን ነው ሲለው መጀመሪያ እሱን ውደደው አለው ፍቅረ እግዚአብሔርና ፍቅረ ቢጽን ነው የነገረው መጀመሪያ ወንድምህን ውደደው ባለእንጀራህን ውደደው እግዚአብሔርንም ውደደው ፍቅረ እግዚአብሔርና ፍቅረ ቢጽን ፈጽም ከዚያ በህይወት ትኖራለ ሰው ሁለቱን ሲያደርግ ነው በህይወት መኖር የሚችለው አለበለዚያ በጉዞአችን የተሳሳተ ጉዞ ነው ሊሆን የሚችለው ከኢየሩሳሌም ወደ ኢያሪኮ እየወጣና ያለ ነው መልካም ከነበረን ስብና ወዳልሆነ አቅጣጫ እየተጓዝና ያለ ነው የእግዚአብሔር ልጆች በህይወትና በሞት መካከል ሊያደርገን የሚችል ክፉ ታሪክ እየሰራነ ያለ ነው ወደ ኢያሪኮ መሄዱ ማቆም ያስፈልገናል ወደ ኢየሩሳሌም መጓዝ ነው የሚሻለን እያሪኮ የድቅድቅ ጨለማ መገለጫ ነው እያሪኮ የወንበሬዎች ቦታ ነው እያሪኮ ሽፍቶች የበዝበት ቦታ ነው እያሪኮ አሳዳጆች የበዝበት ቦታ ነው ኢትዮጵያ እያሪኮ እየሆነች ነው ያለችው ኢትዮጵያውያን እያሪኮ ውስጥ የሚገኙ ወንበሬዎች እየሆነ ያለ ነው ይሄ ፈጹሞ ከኛ መወገድ ያለበት ስለሆነ የእግዚአብሔር ልጆች ከዚህ ለመውጣት በህይወት መኖር ያስፈልገናል ከያሪኮ ወጥተው ወደ ኢየሩሳሌም የገቡትን ስንመለከታቸው ፍፃሜያቸው በህይወት መኖር የሆነ ስንመለከታቸው ፍቅረ እግዚአብሔርና ፍቅረ ቢጽን የፈጸሙ ሰዎች ናቸው ቅዱሳን አባቶቻችን በረከታቸው ይደረብንና ቅዱስ ዮሐንስ በመልክቱ በህይወት ለመኖር ፍቅረ እግዚአብሔርንና ፍቅረ ቢጽን መፈጸም ያስፈልጋል ብሎ ሲነግረን ወንድሙን የማይወድ ከእግዚአብሔር አይደለም ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ ስንመለከት ጽድቅን የማያደርግ ወንድሙን የማይወድ ከእግዚአብሔር አይደለም ይላል ከእግዚአብሔር ያልሆነ በህይወት ሊኖር አይችልም በህይወት ለመኖር ደግሞ ከእግዚአብሔር ጋር መኖር ያስፈልጋል እግዚአብሔር ህይወት ስለሆነ በህይወት ለመኖር ምሕረት ማድረግ ያስፈልጋል ይህ ደግ ሳምራዊ ምህረት ነው ያደረገው ርኅራህ ነው ያደረገው ምሕረት ማድረግ ያስፈልጋል ይቅርታ ማለት ነው ቸርነት ማለት ነው በረከቱ ይደርብንና ብርሃን ዓለም ቅዱስ ጳውሎስ ለኤፌሶን መመናን ምዕራፍ አት ቁጥር 3 ሁለት ላይ እንዲህ ብሎ የነግራቸዋል እርስ በርሳችው ቸሮችና ርኅርዎች ሁኑ ይላል ሰው ከወንድሙ ጋር ሲኖር ርኅሩ ቸር መሆን ነው ያለበት ሰው ለሰው ረዳት ነው ሰው ለሰው ቸር መሆን አለበት አዳም አስቀድሞ ሲፈጠር ለአዳም የምታስፈልገው ሔዋን ነበረች የተፈጠረችው ሔዋን ስትፈጠር ቢጽ ረዳት ጓደኛ እናድርግለት ብለው ነው ስላሴ የፈጥርለት ሰው ለሰው ረዳት እንጂ አሳዳጅ መሆን የለበትም ሰው ለሰው ርህሩ እንጂ ጨካኝ መሆን የለበትም ሰው ለሰው በቁሱሉ ላይ መድኃኒት የሚያደርግ ዘይት የሚያፈስ እንጂ በቁሱሉ ላይ እሳት የሚጨምር መሆን የለበትም በሕይወት ለመኖር ከፈለግን ምህረት ማድረግ ያስፈልጋል በረከቱ ይደርብንና ከክርስቶስ የተማረ ታላቁ አባት የሐድስ ኪዳን ቀዳሜ ሰማይት የሐድስ ኪዳን የመጀመሪያ መስካሪ ርእሰ ዲያቆናት የነበረው ታላቁ የወንጌል አገልጋይ ቅዱስ እስጢፋኖስ በድንጋይ በሚወገርበት ጊዜ መንበረ ፀባኦት ተከፍቶ ለአስረኛው ማይረግ ለነጽረቶ ስልስ ቅዱስ በቅቶ አባት ሆይ እንደ አባቱ እንደ መምህሩ ይህንን ኀጢአት አትቁጠርባቸው ይቅርበላቸው ብሎ ሲጸልይ ነበረ መራራት ማለት ይህንን ነው ከአባቶቻችን ነው። ቸርነት ማድረግ ነው ከአባቶቻችን የተማርነው ርኅራሄ ማድረግ ነው ስለዚህ የእግዚአብሔር ልጆች ከአበው ከአባቶቻችን እንደምንማረው ከአባታችን ከኢየሱስ ክርስቶስ እንደተማርነው ቸርነት ይቅርታ የዋህነት ማድረግ ለወንድም ማሰብ ይሄ ክርስቲያናዊ አስተሳሰብ ነው ይሄ ኢትዮጵያዊነት አስተሳሰብ ነው ኢትዮጵያ በክርስትና ክርስትና በኢትዮጵያ አብረው ስለሚኖሩ ነው አይለያዩ አይገነጣጠሉ ኢትዮጵያና ክርስትና ነፍስና ስጋ ናቸው ኢትዮጵያውያን ደግሞ ይህንን የምንገልጽ ከሆነ በእውነት ቸርነት ይቅርታ ምህረት የምናደርግ ከሆነ የእግዚአብሔር ልጆች መሆናችንና ኢትዮጵያ ወደ እግዚአብሔር ትዘረጋለች የሚለውን የመጽሐፍ ቃል እግዚአብሔር እንደሚገለጥልን እግዚአብሔር እንደሚረዳን ተስፋ በማድረግ በእውነት ይቅርታ ምህረት ቸርነት አድርገን የማታልፈዋ የእግዚአብሔር መንግስት እንድንወርስ ምላካችን እግዚአብሔር በቸርነቱ ይርዳን በህይወትና በሞት መካከል ትተውት ሄዱ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሆንልን ይቆየ የፍኖተ አብርሃም የብዙሃን በጎ አድራጎት ማኅበር አባል ይሁኑ ወርሃዊ ክፍያዎትን ይክፈሉ ስለ ተበብሮ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14